የአማራና የቤንሻንጉል ጉሙዝ ህዝቦችን አብሮነትና ትብብር የማጠናከርና የጋራ ሰላምና ልማትን የማሳደግ ተግባር ተጠናክሮ እንደሚቀጥል የሁለቱ ክልሎች ርዕሳነ መስተዳደሮች ተናገሩ። የጥላቻን ስር ነቅለን የፍቅርና የአንድነት ችግኝ እንተክላለን በሚል መሪ ሀሳብ በሁለቱ ክልሎች አዋሳኝ አካባቢዎች የአረንጓዴ አሻራ ችግኝ ተከላ ተካሂዷል። ተጨማሪውን አብረን እንከታተል። የታላቁ ህዳሴ ግድብ ፕሮጀክት መገኛ መሆኑ በአካባቢው ያለውን የህዝብ ስብጥርና አብሮነት እንዲሁም የመልማት አቅም ተከትሎ የውጭ ጠላቶችና የውስጥ ባንዳዎች የትርምስ ቀጣና ለማድረግ ተደጋጋሚ ሙከራዎች ያደረጉበት የአዊ ብሔረሰብ አስተዳደርና የመተከል ዞን አዋሳኝ አካባቢ በተቀናጀ የጸጥታ ኃይልና የህዝብ ተሳትፎ ወደ ሰላምና መረጋጋት ተመልሶ በሁለቱ ክልሎችና በፌዴራል መንግስት የስራ ኃላፊዎች የአረንጓዴ አሻራ ችግኝ ተከላ ተከናውኖበታል። በአካባቢው ለታየው ሰላም የሁለቱ ክልሎች ህዝቦች አንድነትና የጸጥታ ኃይሉ ቅንጅታዊ እርምጃ የጎላን ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ሰላምና አብሮነቱን በማጠናከር የአካባቢውን ልማት እናስቀጥላለን ብለዋል። የአማራ ክልልና የቤንሻንጉል ጉሙዝ ህዝብ እጣ ፈንታ መለያየት አይደለም፣ ጥላቻ አይደለም። በምንም ታምር የህዝቦችን አንድነት ግንኙነት ማንም ሊበጥሰው እንደማይችል ይሄ አሁን እያከበር ነው ያለ ሁኔታ ማሳያ ነው። ወደፊትም ቢሆን የማንለያይ ህዝቦች መሆናችንን አውቀን በማንም ይሁን በማን ጥፋት ቢፈጸም እንኳን በአካባቢው ባህላችንና በህግ ማዕቀፍ ችግሮችን በፍጥነት እየፈታን አብሮነትን ማስቀጠል አለብን። በዚህ አካባቢ የልማት ቀጠና ሆኖ መቀጠሉ አይቀርም። ትልቁ የሀገራችን መኩሪያ የሆነው ፕሮጀክት የህዳሴው ግድብ የሚገኝበት አካባቢ ነው። ይሄ ግድብ ስራውን ጀምሯል። ቀሪ ስራዎች አሉት። ከተጠናቀቀም በኋላ የቱሪዝም የልማት ማዕከል ሆኖ መቀጠሉ አይቀርም። ይሄ የቱሪዝም የልማት ማዕከል ሆኖ የሚቀጥለው ጥላቻን እየነቀልነ ስንጥል፣ ፍቅርን እየተከልነ እየተንከባከብነ ማሳደግ ስንችል ብቻ ነው። የአማራና የቤንሻንጉል ጉሙዝ ህዝቦችን ታሪካዊ አብሮነትና ትስስር ለመበጠስ የውስጥ ባንዳዎችና የውጭ ጠላቶች ተደጋጋሚ ሙከራ እያደረጉ ነው ያሉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በአብሮነት እየሰራን ሰላማችንን አስጠብቀናል ይላሉ። የአማራና የቤንሻንጉል ጉሙዝ ህዝብ በታሪክም ሆነ መሬት ላይ ባለው ተጨባጭ ሁኔታ ለረጅም ጊዜ የተሳሰረ ህዝብ ነው። ይሄ ታሪክ ይነግረናል። መሬት ላይ ያለው እውነታም ይሄ ነው። በአብሮነት በጥሩ ነገሩም በሚያጋጥማቸው በሀዘንም አብሮ እየተካፈሉ በልማቱም በአብሮ እየሰሩ አገራችንም አካባቢያችንም በልማት ላይ ከፍተኛ ርብርብ ሲያደርግ እንደነበር ይታወቃል። ይሄ ሁኔታ መሬት ላይ ያለው የሚነግረን ነው። ይሄ ሁኔታ ታሪካችን የሚነግረን ነው። በዚህ ቅርብ ዓመታት የውጭና የውስጥ ኃይሎች በዘሩት የጥላቻ አገራችንም ለመበታተን አገራችንም ለማፍረስ እንዲሁም በእኛ ቀጠና አካባቢ የሚገነባው ታላቁ የህዳሴ ግድብም ለማስተጓጎልና ለማቆም ያደረጉት ሴራና ጥፋት ዜጎቻችን ላይ ከፍተኛ ኪሳራ፣ የህይወት መስዋዕትነት፣ የንብረት መውደም፣ የመፈናቀል፣ የተለያዩ ችግሮች ውስጥ የነበረ አካባቢ ነው። ይህን ሁኔታ ባለፉት 2 እና 3 ዓመታት እዚህ ቦታ ላይ በጣም ከፍተኛ ችግር የነበረበት መንገዶች ተዘግቶ እንቅስቃሴ እንኳን ቢጀምር በእጀባ የምንንቀሳቀስበት ሁኔታ ተፈጥሮ ነበር። ነገር ግን የሁለቱ አጎራባች መንግስትና ህዝብ ይህን ሁኔታ በመረዳት የመተከልን ሁኔታ የአጠቃላይ የዚህ አካባቢን ሁኔታ በአግባቡ በመረዳት አብረን በመስራታችን አሁን የሰላም ጭላንጭል አገኝተናል። ይሄ ሰላም የመጣው በአብሮነት መንፈስ ነው። የችግኝ ተከላ መርሃ ግብሩ ከአረንጓዴ አሻራ ባለፈ የሰላም የፍቅርና አብሮነት ታሪካዊ መሰረት ነው ያሉት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም፣ የሰላም ሚኒስቴርም ሆነ የፌዴራል መንግስቱ የሁለቱ ክልሎችን የሰላም ማስፈንና ልማት ተግባራት በቅርበት ይደግፋሉም ብለዋል። ዛሬ የተተከለው ችግኝ ሁለት አይነት ገጽታ አለው። በአንድ በኩል ኢትዮጵያን እናልብስ የሚለው መርሃ ግብር ኢትዮጵያን አረንጓዴ የማልበስ የኢትዮጵያን ልምላሜ አረንጓዴ ለመመለስ የሚደረገውን ዘመቻ ለማሳካት
ትልቅ አስተዋጽኦ አለው። በሌላ በኩል ደግሞ ጥላቻን ነቅለን ሰላምና ፍቅርን የምንተክልበት ተምሳሌት ነውና እጅግ በጣም ጥልቅ ነው ትርጉሙ። በጣም ጥልቅ ነገር ያለው ነውና ስለዚህ ከዚህ በኋላ ብዙ ነገሮች መስራት ይኖርብናል። በቋሚነት ይሄ አካባቢ የተረጋጋ ሰላም እንዲኖረው የማድረግ ተጨማሪ ስራዎች ይፈልጋል። ተፈናቅለው የነበሩ ሰዎች ወደ ቀያቸው ተመልሰዋል። እነሱን የመደገፍ የማቋቋም በዘላቂነት የተረጋጋ ሰላምና ህይወት እንዲኖራቸው ማድረግ ያስፈልጋል። በእኛ በኩል የሚጠበቅብንን ሁሉ ለማድረግ ዝግጁ መሆናችን ለማረጋገጥ ነው። ሁለቱ ክልሎች የጀመሩት በጣም ትልቅ ነገር ነው። ይሄ ተጠናክሮ እንዲቀጥል በፌዴራል መንግስት በኩል እንደዚሁም በሰላም ሚኒስቴር በኩል የተለያዩ ፕሮጀክቶችን ቀርጸን ይሄን አካባቢ በጣም ዘለቄታ ሰላም ያለው እንዲሆን ለማድረግ ከጎናችሁ ተሰልፈን ያለምንም መታከት አብረናችሁ የምንሰራ መሆኑ በዚህ አጋጣሚ ለማረጋገጥ እወዳለሁ። የጥላቻን ስር ነቅለን የፍቅርና አንድነትን ችግኝ እንተክላለን በሚል መሪ ሐሳብ በአዊ ብሔረሰብ አስተዳደርና መተከል ዞን አዋሳኝ በተከናወነ የአረንጓዴ አሻራ መርሃ ግብር የፌዴራል የክልልና የአካባቢ አስተዳደር የስራ ኃላፊዎችና የህብረተሰብ ክፍሎች ተሳትፈዋል።